ይችን ሰዓት ይችን ቀን መዝግበው የያዟት አስቴር በዳኔ ምን ብላ ነበር ብለው ይመዝግቧት ይችን ቀን ነገ ቤተ ክርስቲያን ሄደህ እግዚአብሔርን በነፃነት ማታመልክበት ጊዜ ሊመጣ ይችላል። የ13 ዓመት ልጅ ከወላጆቹ ጋር መኖር ካልፈለገ አስወጥተው ቤት ይሰጡታል። አንተ አስተሳሰብህ እንኳን የሚያድገው እኮ ወደፊት ነው አይደል እንዴ? ጾታህን መምረጥ አለብህ ይሉታል። ደንበኛ ይኸውልህ፣ ሰይጣን ልንገስ ያለበት ቅድም እንዳልከው ሴክሬት ሶሳይቲ የነበረው አሁን ፊት ለፊት የወጣበት የተገለጠበት ነው። እኛ ደግሞ ዝም ብለን ማየት የለብንም። በሚያሳፍር ሁኔታ ሀገራችንም ውስጥ ማለት ነው በ2000 የታተመ የአንድ ቤተ እምነት መጽሐፍ ቅዱስ ላይ ገላትያ ላይ ያለውን መልእክት በነፃነት እንድንኖር ክርስቶስ ነፃነት አውጥቶናል የሚለውን ጥቅስ ሰርዘውታል፣ አውጥተውታል። ወደፊት ሰው ገባ፣ ጫና ሲበዛበት አንፈልግም፣ በቃ እንዴ በነፃነት እንኖር፣ ተውን፣ በገዛ ከተማችን አትገቡም ልትሉ ነው እንዴ ሊሉ ሲሉ የሚያፍን ፖሊስ እየተዘጋጀ ነው ማለት ነው የሰለጠኑት ዓለማት ላይ። እቺን ደግሞ ነገር ትንሽ እኛም ሀገር ያየንበት ሁኔታ አለ። ኦኬ፣ የትምህርት ስርዓቱ ላይ በጣም ከእድሜያቸው በታች ልጆቹ ስለ ሴክስ አሁን ማወቅ የሌለባቸው እድሜ ላይ በመጽሐፍ ታትሞ እየመጣ ህግ እየወጣ ልጅህን መከልከል የማትችልበት ደረጃ እየደረስክ ነው። ሁላችንም አቀርቅረናል። ሁላችንም አለማችን ጠቦ ስልካችን ውስጥ ገብታለች። በጣም ዘ ሞስት ኢምፖርታንት ቲንግ በቃ በዚህ ሰዓት ምንድን ነው ካልክ ስልካችን ነው። ጭራሽ የሰው ልጅ ባልና ሚስት ሁላ ግንኙነት እንዳይኖራቸው አርቲፊሻል ባል አርቲፊሻል ሚስት ሊሰሩልን እንደሆነ እነ ኤለን ማስክ እያሳዩን ያሉት ነገሮች አሉ አይደለ? መጽሐፍ ቅዱስ ይሄ እንደ ድሮ ምናምን የምናደርገው የለም። እሱ ቢኖረን ጥሩ ነው እንጂ ሞባይል ላይ የምንጠቀም ሰዎች አላማቸውም እንደሆነ ይታወቃል። ያኛውን ካስቀሩ በኋላ የሆነ ሰዓት ላይ ዲሌት አድርገው እንዳለ መጽሐፍ ቅዱስን ሊያጠፉት ነው አላማቸው። ድጋሚ የሚመጣ በሽታ አለ፣ ለዛ በሽታ ክትባት ሳይቀር ሰርተንለታል እያሉ ነው ማለት ነው። እና በጣም የሚያስጠላኝ ይሄ የሆነ መላጣ ሰው እያለ ሀራሪ ሰይድ የሚባል ምሁር ነኝ የሚል ሁልጊዜ ሰይጣናዊ ሀሳቦችን ነው በቃ የሚያቀርበው። ምንም በቃ በእሱ ዘንድ እግዚአብሔር የለም። አልሰለጠንሽም ወይ እቺ ፋራ ከቴክኖሎጂ ጋር ማትሄድ ይበሉ። ወደኋላ ማደግን የመሰለ ነገር የለም። ወደ ሀገራችን እየመጣ ነው። መንቃት አለባችሁ። ትምህርት ስርዓቱ ውስጥ ከተው ሊያመጡት ይፈልጋሉ ነገር አለው። እግዚአብሔር ይመስገን። እንዴት ነህ? አለን። ሁሉ ሰላም አለን። እግዚአብሔር ይመስገን። እንዴት ነው ሳምንቱ? ጊዜያቶች እንዴት ናቸው? ሳምንቱ ጥሩ ነው። ዝናብ እንዴት ነው? በደንብ አልዘነበማ? አይ የዘነበ ነው። አይ ቲንክ ክረምት ገብቷል አይደል? ግንቦት ላይ ግን የሌለ አስነካውና ተቀይሮ መሰለኝ ሽፍት ከሰኔ ጋር ሰኔን ግባልኝ ብሎት ግንቦት። ከዛ በኋላ አሁን ትንሽ ብዙም እንደ ክረምት አይነት ነገር የለውም። ሰኔ ሊያልቅ ነው እኮ አይደል? ሊያልቅ ነው። መልካም እንግዲህ የዛሬው ፕሮግራማችን የሚሆነው በተለይ ደግሞ ዘመንን መረዳት የሚል ሀሳብ ይኖረው እና ከዚህ ከአየር ንብረት ለውጥ ጋር በተገናኘ በድጋሚ ሎክዳውን ለማድረግ እና ልክ ኮቪድ ጊዜ ላይ እንደነበረው አይነት ጊዜ ለማድረግ ሎክዳውን ለማድረግ የተለያዩ እንቅስቃሴዎች ነበሩ። ሰላማዊ ሰልፎችንም በአደባባዮች ላይ ተመልክተን ነበር እና እስቲ ስለሱ መረጃ ጥቂት እንበል። እሺ። ብዙ ጊዜ ያው የተለያዩ ቻናሎችን እናያለን እና አንዳንዴ መረጃ ቀድሞ ማግኘት በጣም አሪፍ ነገር ነው። መረጃ ሀብት ነው ታውቃለህ አይደለ? እና ብዙ ጊዜ እንደዚህ አይነት ይሄ ስለ መጨረሻው ዘመን የሚሰሩ ቪዲዮዎችን አያለሁኝ። በተለይ ደግሞ አለኝ የሚባል ልጅ እንግሊዝ ሀገር ኤዞፕ ሚዲያ፣ እሱን ሰዎች እንዲያዩት እና እንዲከተሉት በዚህ አጋጣሚ ለመጠቆም እፈልጋለሁ። ምክንያቱም ከሌሎቹ ከማያቸው እንትኖች በተጨባጭ መረጃ ላይ የቀረበ ነገር ነው እንትን የሚለው እና እንደውም ይሄ በእንግሊዝ ሀገር የተካሄደውን ሰላማዊ ሰልፍ በራሱ የቀረጸውን ነው ፕሮግራሙ ላይ ያስተላለፈው ማለት ነው። ምንድን ነው መሰለህ፣ ይሄ አለማችን አሁን በጣም የቸኮለችበት ሰዓት ነው። ሰዎች መንቃት አለባቸው።
እና ሙሉ አሁን ይሄን መሰጥህ መረጃ እሱ ፕሮግራም ላይ ያየውት ነው። እና እንግሊዝ ሀገር ያሉ ዘመዶቼም ጋር ደውዬ የጠየኳቸው ጥያቄዎች አሉ። ከተለያየ ምንጭ የሚነግሩኝ ነገር ይሄ ነገር እውነት እንደሆነ ነው። ዓለም የአንድ ዓለም ስርዓትን ለመመስረት የራሳቸው ዴድላይን አውጥተው ከባድ የሆነ ፍጥነት ላይ ነው ያሉት። ብዙ ሰው ይሄን እየተረዳ ያለ አልመሰለኝም። እና ይሄ ደግሞ በአንድ ሀገር ብቻ የሚከሰት ክስተት ሳይሆን ጠቅላላ ዓለም ላይ ያሉ መንግስታትን ወደ እንደዚህ አይነት ሲስተም ለመክተት ነው ጥረት እየተደረገ ያለው። እና አሁን በእንግሊዝ ሀገር ለምሳሌ ያህል እያደረጉ ያሉት ነገር ምንድነው? በቃ እንቅስቃሴዎችን ለመገደብ አሁን አሮጌ መኪናዎች በጭሳቸው በሚያወጡት ምክንያት አካባቢ ብክለት ስለሚያመጡ የአየር ብክለትን ለመቆጣጠር ተብሎ ኬላዎች በየቦታው ተሰርተዋል ማለት ነው። ኦኬ፣ ኬላዎች በየቦታው ተሰርተዋል። እንደውም ወደፊት ሎክዳውን ድጋሚ ይመጣል። ድጋሚ የሚመጣ በሽታ አለ፣ ለዛ በሽታ ክትባት ሳይቀር ሰርተንለታል እያሉ ነው ማለት ነው። የዛ ጊዜ የኮቪድ ጊዜ ስንጮት እዚህ ይልሃል እነ ቢልጌት ምን ሲሉ እንደነበረ የኮቪድ ክትባት በጣም ጎጂ ሆኖ አግኝተነዋል። ኮቪድን የሰጠነው ቦታ ከሚገባው በላይ ነው፣ አካብደነዋል እና ጉዳት እያመጣ ነው ምናምን የሚል መረጃ ከራሳቸው ነው የምንሰማው፣ ከነ ቢልጌት ማለት ነው። ግን ደግሞ በሀገራችንም ሆነ በተለያዩ ታዳጊ ሀገሮች የኮቪድ ክትባትን ውሰድ አትውሰድ፣ ኢቭን አሁን እንደውም በቀዘቀዘበት ሰዓት ሁላ ያንን ካልወሰድክ የሚል አይነት ነገር በጣም ሰው ላይ ጫና እየፈጠሩ ነው ያሉት። ሁልጊዜ ይሄን ተንተርሶ የሚሰጡ መረጃዎች ላይ እነሱ በሳይንስ የማያምኑ ሰዎች፣ ኮንስፓይረሲ ቲዮሪ የሚያራምዱ አዲስ ለውጥን የማይፈልጉ ስልጣኔን የሚቃወሙ ምናምን በማለት የተለያየ የማጥላላት እርምጃ ሊወስዱ ይችላሉ። ትክክለኛው ነገር ግን እንደዚህ አይነት የምንኖርባት ዓለም ሪሊ ፊት ለፊት ፖስተሩ ላይ እንደምትለጥፈው ለጤናችን አስባ ነው እየሰራች ያለችው? ሪሊ የአካባቢ አየር ብክለት አሳስቧቸው ነው እያደረጉ ያሉት? ሪሊ ባለፈው አውራ ጉንፋን ሲመጣ የሰው ልጆችን ምን ያህል ለማዘዝ እንደሚችሉ ነው ያሳዩን እኮ። የዛ ጊዜ ዲሞክራሲ ምናምን የሚባል ነገር ለምሳሌ የለም ነበረ። ህዝባዊ አገዛዝ ነው ዲሞክራሲ፣ ነፃነት ፍሪደም ነው አይደለ? አንድን ሰው አንድን ነገር እፈልጋለሁ አልፈልግም ማለት መብቱ ነው አይደል? ሰብአዊ መብት። ኢቭን ሰብአዊ መብትህ አይጠየቅም ነበረ። ያንተ እፈልጋለሁና አልፈልግም ማለት ግምት ውስጥ ራሱ አይገባም ነበረ። በቃ ሁልህም ማስክ ታደርጋለህ ትባላለህ፣ ከቤት አትወጣም ትባላለህ፣ በር ይዘጋብሃል ትባላለህ። ከዛ ደግሞ ክትባት መጣ ይባላል። ክትባቱን መውሰድ ደግሞ ሌላ ጊዜ አሁን ለምሳሌ ለጤና ሲሆን በፈቃድህ ነው አይደል አንድ ነገር ማድረግ ያለብህ። አይ እንደዚህ የሚባል ነገር የለም ተብሎ ግዴታ። ሶ እዛች ጋር የዘመን እጥፋት ብዬ የሰራሁት ጽሁፍ ነበረ። የዘመን እጥፋት ነው በቃ። የሰው ልጅ እያደር ሳይንስን እናውቃለን በሚሉ ሰዎች፣ በገዢዎች ከፍተኛ የሀብቱን የኢኮኖሚውን ፖለቲካውን የተቆጣጠሩ መንግስታት የሰው ልጅን ነፃነት እለት እለት የሚቀንሱበትን መንገድ ነው ያየ ነው ይዛ ጊዜ። እንደዛ ታሽጎ እንደውም ኢትዮጵያ ደሃ ሀገር ስለሆነች ሰው በዛ ልክ 100% ተዘግቶበት መኖር ስለማይችል ሪላቲቭሊ ጥሩ ነበረ እኛ ሀገር። እና እግዚአብሔርም ደግሞ የተፈራውን ያህል ጉዳት ነበረ ኦፍኮርስ፣ የተፈራውን ያህል ግን አውራ ጎንፋን አፍሪካ ሬሳ በሬሳ ትሆናለች ያሉት እነ ቢል ጌት ሳይሆን ነው የቀረው። እነሱ ጋር ነው እንደው ሞር የጎዳቸው። አሁን ደግሞ ድጋሚ ሎክዳውን ለማምጣት እየተጠቀሙ ያሉት ዘዴ ምንድን ነው? የአየር ብክለትን ነው። እና ስፔሻሊ በእንግሊዝ ሀገር አሮጌ መኪናዎች እንዳይነዱ እንቅስቃሴዎች ራሱ ወደፊት ከ15 ደቂቃ በላይ የማትንቀሳቀስበት መድረክ እዛው ሰፈር ሰፈርህ እንድትሆን ማለት ነው። እንደገና ወደ ለንደን ስትገባ ወደ ከተሞች እንደ ድሮ ዜጎችም ሆነ ጎብኚዎችም ሆነ ሌሎች ተመችቷቸው እንዳይገቡ እየተከፈለ የሚገባበትን ሲስተም ፈጥረዋል። እና ያለኝ ቪዲዮ ላይ ይህን ካየው በኋላ ደውዬ የጠየኳቸው እንግሊዝ ሀገር የሚኖሩ ሰዎች እውነት ነው ብለውኛል። ወደ ከተማ ሲገባ ክልከላ ማለት ነው፣ ኬላ በየቦታው ማለት ነው። ኦኬ። እና እንደዚህ አይነት ክልከላ መታፈን፣ ያን በመቃወም ሰላማዊ ሰልፍ ወጥተዋል። በጣም ደስ ያለኝ ፓርት ማለት ነው። በቃ ነፃነታችንን በሰበብ አስባቡ እየገደባችሁን ነው በሚል ሰላማዊ ሰልፍ መውጣት ጀምረዋል።
ከዚህ በፊት ሰላማዊ ሰልፍ የሚወጡት ሰዎች ፖለቲካዊ ጥያቄ ሲኖራቸው እንዲሁም አስተዳደራዊ ጥያቄ ሲኖራቸው እንደዛ ነበር። ያሁኑ ግን የዓለም አካሄዷ በጣም እየተቀየረ ያለበት መንገድ ነው። ያውሪውን አገዛዝ ለማስፈን ማለት ነው። ሁሉ ግዜ መጽሐፍ ቅዱስ ላይ የተጻፈው ራ ዮሐንስ ላይ የተጻፈው ነገር ድሮ ሩቅ ነበር። ያውሪውን ምልክት ያልተቀበለ መግዛት መሸጥ መለወጥ አይቻልም የሚባለው ነገር ማለት ነው። ወደዛ ሲስተም ግን የሚያስገቡት በመጀመሪያ ደረጃ የሰው ልጅ ያለውን ሰብአዊ ነጻነትና መብት በማሳጣት ክልከላዎችን በማወጅ ለመንግስት ተገዥ እንዲሆን ለምን ብትል በፊት ኤክስፔክት የምናደርገው ራ ዮሐንስን ስናነብ ሃይማኖታዊ ነገር የሚመጣ ነበር የሚመስለን። ለካ ግን አይደለም። ፖለቲካዊ ስርዓትን ተከትሎ ነው መጥቶ የሰው ልጅ ጠቅላላ ተገዥ እንዲሆን ጉሮሮ ላይ ነው የሚቆሙት። ዋጭራ ማርኛ መግዛት መሸጥ መለወጥ እንዳትችል የሚያደርጉበትን ስርዓት ለማስፈን የሰው ልጅ መብቴ ነው የሚለውን ነገር መቀነስ ነው የሚፈልጉት። እና ይሄንንም አስበው ከአምስት አመት በፊት ምን ያደርጉ ነበር መሰለህ? በጣም ሰፊ የፖሊስ ኃይል ይሰለጥን ነበር። እና እንግዲህ ምን ቀናባቸው ዲሞክራሲ ያለ ምን ላቸው ሀገሮች ላይ እንደዚህ አይነት እገዳ ሰው ላይ ተጽኖ ለመፍጠር ጫና ለመፍጠር እንደዚህ አይነት ነገሮችን እየተጠቀሙ ወደፊት ሰው ገባ ጫና ሲበዛበት አንፈልግም በቃ እንዴ በነጻነት እንኖር ተውን በገዛ ከተማችን አትገቡም ልትሉ ነው እንዴ ሊሉ ሲሉ የሚያፍን ፖሊስ እየተዘጋጀ ነው ማለት ነው የሰለጠኑት አለማት ላይ። እቺን ደሞ ነገር ትንሽ እኛም ሀገር ያየንበት ሁኔታ አለ። ኦኬ ሲብተሙ እኛም ሀገር ገብቷል። ምክንያቱም አይ ቲንክ ማኑዋላቸው አንድ አይነት ነው። ዓለምን ሁሉ አይደል ለመግዛት የሚፈልጉት የአፍሪካ ሀገራት መሪዎችም ወደውም ሳይሆን በግድ ገንዘብ አንሰጣችሁም ብድር አንፈቅድላችሁም ማዳበሪያ አንሰጣችሁም በሚል ወደነሱ ሲስተም እንዲመጡ የአፍሪካ ገዢዎችን ወደውም ሆነ በግድ የሚያስደርጓቸው ነገሮች አሉ። ለካሁን የአውራ ጉንፋን ጊዜ የማስክ አጠቃቀሙ ትላለ የክትባቱ ትላለ ተመሳሳይ ነገሮች ነበሩት አይደለ? ልክ እንደዛ አይነት ለዓለም ነው አጠቃላይ የሚሰጡት እንትኑ። እና በጣም የሚያስጠላና የሚያስፈራ ጊዜ ነው እየመጣ ያለው። የሰው ልጆች ነጻነት ማጣት ኖ ማለት ካልቻል በስተቀረ ወደፊት በጣም ብዙ ነጻነታችን ነው የሚሸራረፈው። እዚህ ሀገር አሁን ምን አየሽ ካልከኝ እውነት ለመናገር በጣም ነጻነት ነበረን በፊት። በዚህ አምስት አመት ውስጥ ስፔሻሊ ያጣን የመጣነው ነገር የመንገድ ላይ ነጻነታችን ነው። ኬላዎች በጣም ብዙ ናቸው። በተለያየ ፖለቲካል ኮንፍሊክት ምክንያት በየቦታው ፍተሻ አለ። ሪዝኑ ምን እንደሆነ አይታወቅም። ፍተሻው ወይ በደንብ አይደለም ወይ ፍተሻ አለ እንዲባል እንድንሳቀቅ ነው እንጂ የሚፈትሹት ምንድነው የሚፈልጉት ነገር ምንድነው ያገኙትስ ነገር ምንድነው ብትል ጥያቄ ውስጥ የሚገባ ነገር ነው። ግን በፖሊስና በህዝብ መካከል ያለው ነገር አንድሮ ፖሊስ ታይባ አካባቢው ጠባቂ ያለኝ እንደውም ጮም የሚደርስልኝ ብሰረቅ የሚደርስልኝ ብለ ነበር የምታስበው። አሁን ግን እንደዛ እንድታስብ አይደለም የሚፈልገው። ፖሊስ ታይ ሆነ ድንግጥ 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 የሚል የሚሸማቀቅ ሶሳይቲ ነው እየተፈጠረ ያለው። መኪና ማቆሚያ ቦታ ለምሳሌ ያህል በየቦታው መኪና ታቆም ነበር አገር ነበርህ በፊት። አሁን መኪና ማቆም የለም። እዚህ አዲስ አበባ መኪና ማቆም በቃ ነውር ነው። መንዳት ብቻ ነው የሚቻለው እንጂ ማቆም ክልክል ነው አይነት ነገር። ማአት እንትን ማአት ተቆጣጣሪ ማአት አለቃ የበዛብን ማለት ነው። የህጉ ብዛት የሆነ ምቾት እንዳይሰማ የሚያደርግ የለም። አይምሮ ላይ ነፃነት እንዳይሰማ በምትንቀሳቀስበት ቦታ ሁሉ ተሳቀህ እንድትሄድ የሚያደርግ ነገር እየተደረገ ነው። እና ዛሬ ይህንን የምንናገረው ሌላ ዓለም ላይ እየመጣ ያለው ነገር ኔክስት ሀገራችን መግባቱ ስለማይቀር ይሄ ለክላይሜት ቼንጅ ነው ለእንደዚህ ነው ምናምን አሮጌ መኪኖች መቀነስ አለባቸው። እንትን እኮ ደስ ይላል፣ ይሄ ፖስተሩ ደስ ይላል፣ አሪፍ ፊልም ይመስላል። አሮጌ መኪና ቢጠፋ አሪፍ ነው አይደል? እኛም ሀገር ይባል ነበረ እነ ቪትስ ባንዴ ከ200 ሺህ ብር 900 ሺህ ብር የገቡበት አሮጌ መኪና ይቅርና አዲስ መኪና ይምጣ በሚለው ነው። ያ ጥቅምም አለው። 00 መኪኖች የመነዳት እድል
አዳዲስ የመኪናዎች የመግባት እድል ተፈጥሯል። ሰው ግን ካቅሙ በላይ ለአሮጌ መኪና ዋጋ እንዲያወጣም የተደረገበት ሁኔታ ነው ያለው። እና እዚህ ሀገር ብቻ የተፈጠረ አይደለም፣ በዓለም ደረጃ የሰዎችን እንቅስቃሴ ለመገደብ የሚደረጉ ነገሮች ናቸው። ካልባነንን ማለት ነው፣ ኖ ማለት ካልቻልን ብዙ ችግር ውስጥ ነው የምንገባው። እና የእንግሊዝ ሀገር ነዋሪዎችም ኖ ማለት ጀምረዋል። ወጀዝ በጣም በጣም የማደንቀው ነገር ኖ ማለት መቻል አለብን። በቃ እነሱ ዴድላይን አለባቸው። አይ ቲንክ አንድ አመት ከስድስት ወር ምናምን ነው የሚቀራቸው መሰለኝ፣ ይሄ ከነዚህ እስራኤል ሀገር ከተቀመጡት አምስቱ ቀይ ጊደሮች አዲስ የሰለሞን ቤተ መቅደስ አይነት የሚሰራው ድጋሚ ሊሰው ላሉት ነገር የቀረን አንድ አመት ከስድስት ወር ነው እያሉ ነው ያሉት። አዲስ የዓለም ስርዓት ሊያስተዋውቁ ዓለምን በአንድ ለማስተዳደር ሶ መንቃት አለብን ነው የምለው። ሌላው ደግሞ እንግዲህ ዘመናችን ላይ ያለው የተለያየ የቴክኖሎጂ ውጤት አለ። እንደምናውቀው በጣም በፍጥነት እያደገና በፍጥነት ነገሮች እየተቀየሩበት ያለው ዓለም ላይ ያለ ነው። በተለይ ደግሞ ይሄ ከአንድ ዓለም ማስተዳደር ጋር ወይም ደግሞ ከኒው ወርልድ ኦርደር ሙቭመንት ጋር በተያያዘ በደንብ በስፋት የሚነሳው የቴክኖሎጂካል ኤሪያው ነው ወይም ደግሞ የቴክኖሎጂ ዓለም ነው። በተለይ ደግሞ ከጥቂት ዓመታት በኋላ ሁሉን ነገር የሚቆጣጠሩት ሮቦቶች ናቸው የሚባለውና ይሄ የአርቲፊሻል ኢንቴሊጀንስ ሀሳብ በጣም በሰፊው ይነሳልና ስለ አርቲፊሻል ኢንቴሊጀንስስ ምን መረጃ አለሽ? አዎ፣ አሁንም ሶርሴ አለኝ ነው ኤዞፕ ኮሚኒኬሽን። ከሱ በተጨማሪ እንደገና ደግሞ መጽሐፍ የጻፈችም አንድ ሴት አለች ኢትዮጵያዊ። የእሷን እንደውም በደንብ ሙሉ ትረካውን የሰራችው ነገር ስላለ ኔክስት ላይ ማየት የምንችለው ነው። እና አሁን አርቲፊሻል ኢንቴሊጀንስ እኛም ሀገር በጣም እየተወራበት ያለው ነገር ነው አደለ? ከሳይንስ ሙዚየሙ ጋርም ተያይዞ 5G ቴክኖሎጂ ምናምን፣ እዛ ደግሞ እየተባለ ያለው ነገር ያው የ5G ቴክኖሎጂ ጥቅሙ ምንድን ነው፣ ጉዳቱ ምንድን ነው የሚለውን ነገር በደንብ ልናቅ ይገባናል። አሁን እዚህ እኛ ሀገርም ሊጠቀሙበት ከሆነ ሊነግሩን ይገባል። ሰው ልጅ ውስጥ የሚቀላቀል ነገር ነው፣ እንስሳት ውስጥ የሚቀላቀል ነገር ነው። ናቹራል የሆነ ነገር ኦርጋኒክ የሆነን ነገር ወደ ሳይንስ እና ቴክኖሎጂ በሚፈጥረው አዲስ በሚገኝ ውጤት አፕግሬድ ለማድረግ በሚል አማላይ ሀሳብ ነው የሚሰጡ። ግን ተፈጥሮ የሆነ ነፃነትህን እና ማንነትህን ሊያሳጣ የሚችል ነገሮች አሉት። ተያይዞ መጨረሻ ላይ ሊያደርሰን የሚችለው ደግሞ ግባቸው ምንድን ነው ብለህ ካሰብከው ማይክሮቺፕን ኤቭሪባዲ እንዲቀበል እና ወደዛ የሚያስኬድ መንገድ እንደሆነ በጣም ብዙ ነገሮች እየታዩ ነው። እና በዚህ ዙሪያ ላይ በጣም የተለያዩ ሰዎች ናቸው ጥናት የሚያካሄዱት። እና በጣም የሚያስጠላኝ ይሄ የሆነ መላጣ ሰው እያለ ሀራሪ ሰይድ የሚባል ምሁር ነኝ የሚል ሁልጊዜ ሰይጣናዊ ሀሳቦችን ነው በቃ የሚያቀርበው። ምንም በቃ በሱ ዘንድ እግዚአብሔር የለም። በቃ አንቲክራይስት ደንበኛ አንቲክራይስት ስፒሪት የሚሰራበት ዓለም ግን በቃ አፉን ከፍቶ የሚያዳምጠው ምሁር ነው። ሌሎችም በእንግሊዝኛ የተሰሩ የእሱም ፕሮግራሞች አይቻለሁኝ። በጣም ትልልቅ ሚቲንጎች ላይ ሲገኝ የዓለም መሪዎች በቃ አፋቸውን ከፍተው የሚያዩት ነው ይሄ ሰውዬ። እና ምን እያለ እንደሆን ታውቃለህ? አሁን የተለያዩ ነገሮችን በአዲስ መልክ መፍጠር የምንችልበት ቻት ጂፒቲ የሚባል ፕሮግራም አለ። እሱ አፕሊኬሽን ማለት ኮምፒውተር ላይ አሁን ለምሳሌ ያህል ስለሆነ ሰው ጥናታዊ ጽሑፍ ማዘጋጀት ከፈለግ የፈለግከውን ገጽ ያህል ይሰራልሃል። እንደውም አለኝ ምንድን ነው የሚለው ስለሆነ ሰው ስለ ሀገራችን መሪ ጥያቄ ጠይቆት 200 ፔጅ በአንድ ጊዜ ነው ሰርቶ የሰጠው ማለት ነው። አሁን ጉግል ስናደርግ የሆነን ሰው ስም ስትጽፍ ማለት ነገር መረጃ ያመጣል የለ? ልክ እንደዛ ጥናታዊ ጽሑፎች ምናምን ሲዘጋጁ አሁን በጣም የሚከብደን ነገር ዩኒቨርሲቲ ውስጥ በተለይ ስንማር ሬፈረንስ ቡክ አደለ ገጣጥመህ አንድ ወጥ ኢሴ ማዘጋጀት ወይ ቴሲስ ማዘጋጀት የሚከብደው፣ ያንን ሁላ ሊሰራልህ የሚችል ነው። ደስ ይላል። እንትኗ ስታስበው ለፖዚቲቭ ነገር መጠቀም እንችላለን። ኢንፋክት አሁን ፌስቡክ፣ ትዊተር፣ ዩቲዩብ ጠቅላላ እነሱ የሰሩበት አላማው ሌላ ቢሆንም እውቀቱ የእነሱ ቢሆንም እኛ ለመልካም ነገሮች እንጠቀምበታለን። እንደዛ መልካም ነገሮችን መጠቀም የምችልበት ነገር አለ እና የቻት ጂፒቲ የሚባለው
አፕሊኬሽን በጣም ብዙ ጥቅሞች ነው ያሉት። ብዙ ነገር ይሰራል። ይሄ ሃራሪ ሳይድ የሚባለው ሰውዬ እንደሚያስተዋውቀው የተለያዩ አይዲያዎችን ሁሉ ክሬት ማድረግ ይችላል። ሰው መፍጠር ነው አላማቸው አፍተር ኦል። እሱ ብቻ አይደለም ይልና እንደውም በጣም የሚያናድደው ነገር ምን እንደሚል ታውቃለህ? አዲስ መጽሐፍ ቅዱስ ሁላ ጽፎ ያዘጋጅልናል። መጽሐፍ ቅዱስ ብሎ ባይብል። ያ መጽሐፍ ቅዱስ ደግሞ በጣም ለሰው ልጆች የሚመች ሁሉም የሰው ልጅ ሊቀበለው የሚችል አይነት ነው። AI can create new ideas, can even write a new Bible. We, you know, throughout history, religions dreamt about having a book written by a superhuman intelligence, by a non-human entity. Every religion claims our book, all the other books of the other religions, they humans wrote them. But our book, no. It came from some superhuman intelligence. In a few years, there might be religions that are actually correct. That just think about a religion whose holy book is written by an AI. That could be a reality in a few years. አሁን በዚህ አጋጣሚ የራሴ መረጃ ለሰው መናገር እንፈልገው እንደልንገር ሮቢ መጽሐፍ ቅዱሳችሁን ፕሊስ ስትከፍቱና ስታነቡ በተቻላችሁ መጠን ኢንተርኔት አትክፈቱ ወይ ደግሞ ሞባይላችሁን አፕዴት ስታደርጉ መጽሐፍ ቅዱሱን አብራችሁ አፕዴት እንዳታደርጉት። የመጨረሻ ለዓለም መጽሐፍ ቅዱስ የሚያትመው ድርጅት ተሸጧል ባይ ዘ ወይ የተሸጠው ለነዚህ ለሰይጣኖቹ ነው። እና በጣም የሚገርሙ ይሄ በክርስትናችን ምክንያት ያገኘናቸውን ከክርስቶስ ጋር ያለንን ግንኙነት ክርስቶስ ኢየሱስ አጥያታችንን በመስቀል ላይ ሰረዘልን በደሙ እንዳዳነን ነጻነት እንዳወጣን የሚናገሩ ጥቅሶችን ጠቅላላ ቀንሷቸዋል። በሚያሳፍር ሁኔታ ሀገራችንም ውስጥ ማለት ነው በ2000 የታተመ የአንድ ቤተ እምነት መጽሐፍ ቅዱስ ላይ ገላትያ ላይ ያለው መልእክት በነጻነት እንድንኖር ክርስቶስ ነጻነት አውጥቶናል የሚለውን ጥቅስ ሰርዘውታል አውጥተውታል። በጣም የሚያሳፍር ነገር ነው። ይሄ ከወጣ አንተ ክርስትና ነው እየሸረፉ ያሉት። መጽሐፍ ቅዱስ ላይ በዚህ የህይወት ቃል ላይ አይደለም የሚለው የጨመረ የዚህ መጽሐፍ ቅዱስ ላይ የተጻፉ መከራዎች ይጨመርበታል። የቀነሰም ደግሞ እንደዛው አይነት ትልቅ ችግር እንደሚያጋጥመው መጽሐፍ ቅዱስ ተጽፏል። ልብ ወለድ አይደለም፣ ድርሰት አይደለም። መጽሐፍ ቅዱስ የእግዚአብሔር እስትንፋስ ነው። የሰው ልጆች አሁን ባለ ዘመናቸው ላይ ከፈጣሪያቸው ጋር ከእግዚአብሔር ጋር የሚገናኙበት የሚታመን ሶርስ ነው። ኦፍ ኮርስ በተለያየ ዘመናት ላይ ተሸራርፎ በጣም ማአት አይነት ነገር ለመጨማመር ነው የራሳቸውን መጽሐፍ ለማዘጋጀት የሚሞክሩ ኃይሎች እንዳሉ የታወቀ ነው። ግን አሁን እጃችን ላይ ያለውንም ሊያሳጡን ነው። As much as possible በፊት የታተሙ መጽሐፍ ቅዱሶችን ሃርድ ኮፒ ቢኖርን ጥሩ ነው። መጽሐፍ ቅዱስ ይሄ እንደድሮ ምናምን እናደርገው የለም እሱ ቢኖርን ጥሩ ነው እንጂ ሞባይል ላይ የምንጠቀም ሰዎች አላማቸውም እንደሆነ ይታወቃል። ያኛውን ካስቀሩ በኋላ የሆነ ሰዓት ላይ ዲሊት አድርገው እንዳለ መጽሐፍ ቅዱስን ሊያጠፉት ነው አላማቸው። እስከዛ ግን ምን ያደረጉ ነው ያሉት? እየሸራረፉ የማይሆን ሐሳብ እየጨመሩ የራሳቸውን ባይብል እያዘጋጁ እንደገና ደግሞ በቃ ተስፋ ሰጪ ቃላትን የመዳናችንን ቁልፍ የሆኑ መልእክቶችን እየሰረዙ ነው የሚገኙት። ስለዚህ እኛ ዚህን አይነት ፕሮግራም ምንሰራው መንቃት ስላለብን ነው። ከሶስት አመት በኋላ አስቴር በዳኔ እዛ ጋር ቁጭ ብላ ምን ተናግራ ነበረ? ሮቤል ምን ብሎ ነበረ? እና ለህኝ ምን ብለው ነበረ የሚለውን ነገር ሰዎች ማየት አለባቸው፣ መገንዘብ አለባቸው። እና አሁንም ይሄ ሃራሪ ሰይድ የሚባል የተረገመ የሰይጣን ተላላኪ እያለ ያለው ነገር ምንድን ነው? ይሄ ቻት ጂፒቲ የሚባለው ነገር መጽሐፍ ቅዱስን ሁላ እያዘጋጀ እንደሆነ እና ያን መጽሐፍ ቅዱስ ሰዎች እንደሚቀበሉት ነው እያወራ ያለው። እና በአርቲፊሻል ኢንቴሊጀንስ ውስጥ እየሰጡን ያለው ነገር ጤነኛ ነገር አይደለም። በቃ አዲስ ዓለም ስርዓትን ለማንገስ እነሱ የሚፈልጉትን አውሬውን ለማንገስ የሰው ልጅ ቀድሞ ከነበሩ ነገሮች እያፋቱት ነው። ቀደምት ባህሎችን አይወዱም። ቀደምት ሃይማኖቶችን አይወዱም። ባህል ታሪክ እንዲጠፋ እሴት እንዲጠፋ ኢቭን ከሞባይል ጋራ ያለን ቁርኝት ከቴክኖሎጂ ጋራ ያለን ቁርኝት
ተፈጥሯ የሆነ መንገዳችንን እያሳተን የመጣበት ሁኔታ ነው ያለው። በጣም ሱሰኞች እየሆንን ያለ ነው። ያን አይነት ነገር ደግሞ እነሱ በደንብ ለሚፈልጉት አላማ ሰው ላይ ሎድ ለማድረግ የሚጠቀሙበት ነገር ነው። ብዙ ነገር ነው አርቲፊሻል ማድረግ የሚፈልጉት። የተፈጥሮ ምግብ ራሱ እንዲኖረን አይፈልጉም። ኦኬ? በጂኤምኦ የሚሰሩትን ነገር ከዚህ በፊት የሆነ ፕሮግራም ላይ የዛሬ ዓመት አካባቢ ሰርቼው ነበረ። ምን በላቸው ቲማቲሞች ምናምን ሳይቀሩ፣ አሁን ለምሳሌ ግሪን ነው አይደለ? ቲማቲም ማለት አትክልት ነው አይደለ? ግን የሆነ በጣም የሚያስጠላ ነገር ከሰው ከእንስሳ የሚወጡ ነገሮችን ወደዛ ውስጥ በማዳበሪያ መልክ በመክተት በዘር መልክ በመክተት ቶሎ ቶሎ ተክሎ ቶሎ ለውጤት የሚደርስ አትክልት ለመስራት ነው፣ ረሃብ ከሚሰፋ ምርታማነትን ለማብዛት ነው ምናምን የሚል ጣፋጭ ሀሳብ ነው የሚሰጡ። ግን ተፈጥሯዊነቱን እያሳጡ ለተለያዩ በሽታዎች የሚዳርጉ ለካንሰር ለምን የሚዳርጉ ነገሮችን እያደረጉ ነው ያሉት። እና አሁን በጣም በሚያሳዝን ሁኔታ አየርላንድ ላይ ምን እየተደረገ እንደሆነ ታውቃለህ? ወደ 200,000 ከብቶች እንዲገደሉ ነው የተደረገው። ይኸው እንቅስቃሴ የት እንደተደረገ ታውቃለህ? ሌላ ቦታ ካናዳ፣ አውስትራሊያም ተመሳሳይ ነገሮች እየተደረጉ ነው። ከመሬት ተነስተው ለምንድን ነው እሱ እነዚህን የሚያጠፏቸው? በንጉስ ቻርለስ ሩል ቻርለስ በእሱ አማካኝነት ነው ትእዛዝ የወጣው። እና ከብቶቹን ካጠፏቸው በኋላ ሁልጊዜ እነ ቢል ጌት የሚናገሩት ነገር አለ። ምንድን ነው የሚናገሩት ካልከኝ፣ ይሄ የዓለም ሕዝብ ቁጥር መቀነስ አለበት፣ ዓለም ሕዝቡን መመገብ አትችልም፣ ስለዚህ በአርቲፊሻል በሚዳቀሉ በላብራቶሪ የሚሰሩ ስጋዎችን፣ ወተት፣ እንቁላል እንደዚህ አይነት የሚያሳዩ ቪዲዮዎችን ሰዎች በደንብ ገብተው ማየት ይችላሉ። እኛ ሀገር ነው ብርቅ የሚሆንብን። እንዲህ አይነት ነገሮችን እያመረቱ እየሰሩ ነው ያሉት፣ ከተፈጥሯዊ ነገር እያፋቱን ማለት ነው። እና እግዚአብሔር የሰጠንን ከብቶች ማረድ ምን ማለት ነው? ማጥፋት። ቀጥሎ እነሱ የሰሩትን ስጋ ሰው እንዲበላ ማለት ነው። እነሱ ወዳሰቡት አላማ ሰው እንዲገባ ማለት ነው። ብዙ ጊዜ የወተት ምርቶች የታሸጉ ወተቶች ምናምን አሁን ለምሳሌ ከዛ ነው የሚመጡት አይደለ? 200,000 ከብት ዝም ብለህ ማረድ ዝም ብለህ ስታስበው ጤነኛ ነው አይደለም። ናቹራል ነገር እያጠፉ እነሱ ወደሚፈልጉት አርቲፊሻል ወርልድ እንድንገባላቸው ነው የሚፈልጉት። እና በተቻለን መጠን ለምሳሌ አፍሪካ እስከሚደርስ ድረስ ትንሽ ሊቸገሩ እንዲችሉ ማድረግ አለብን። ምን በማድረግ ካልከኝ፣ ወደ ቀድሞ ማንነታችን በመመለስ ይሄ የከብት አረባባችንንም ሆነ ዶሮዎችን የምናረባበት ሁኔታ፣ ከጓሮ አትክልት ጋር ያለን ግንኙነት፣ ከእርሻ ጋር ያለን ግንኙነት፣ እንደ ኢትዮጵያ ያለች ሀገር ለምሳሌ 85% ህዝቡ በግብርና ነው የሚተዳደረው የሚል ድሮ በደርግ ሰዓት ሳይቀር ያለ ዳታ አለ። አሁን ፐርሰንቱ ይጨምር ይቀንስ የተሰሩ ጥናቶች የሉም። ወደዛ ግን መመለስ አለብን አይመስልም? ያለበለዛ እየወሰዱን ያሉት ጠቅላላ ወደ ጨለማውና ወደ አስፈሪው ሁኔታ ነው። እና ኢዞ ኮሚኒኬሽን ላይ በጣም ብዙ መረጃዎችን አቅርቧል ስለ እንደዚህ አይነት ነገር እየሄድንበት ያለውን ዓለም መረዳት ከሚለው አንጻር እኔ እነዚህ መረጃዎች ከተለያዩ ነገሮች አንጻር እያየሁኝ እያቀረብኩት ሰው መንቃት ስላለበት ነው፣ መባነን ስላለበት ነው። እስፔሻሊ ይሄ ድጋሚ ሎክዳውን የሚያመጡብን ከሆነ ኖ ማለት መቻል አለብን። እና አሁን እየተናገርን ያለ ነው የእኛ ሀገር መንግስት ያው ለህዝቡ ያዝናል፣ ይራራል፣ የዓለም እርዳታ ምናምን አንሰጥም በሚል ቢያስፈራሩትም ወደ እንደዚህ አይነት ነገር መግባት እንደሌለበት ቻሌንጅ ማድረግ እንዳለበት ለህዝብ ብቻ ሳይሆን ለመንግስትም ጭምር ነው አት ሴም ታይም ሀሳቡን የምሰጠው። ዓለምን ነው እየከለከሉ እያገዱ ያሉት። እግዚአብሔር የሰጠንን ነጻነት፣ ተፈጥሮ የሰጠንን ነጻነት አጥፍተው የእነሱ ባሪያ ሊያደርጉን፣ ካለ እነሱ መኖር እንዳንችል ሊያደርጉን ነው የሚፈልጉት። በቻይና ሀገር ማ ወደ ዋና ከተማዎች መግባት አይቻልም ታውቃለህ አይደለ? በጣም ሀይ ክላስ ሰው ብቻ ነው ዋና ከተማዎች የሚኖሩ። እግዚአብሔር የሰጠንን መሬት፣ እግዚአብሔር የሰጠንን ቦታ እንግዲህ ማለት ነው እየከለከሉ ነው ያሉት። አለማችን ወደ እንደዚህ አይነት ነገር እየሄደች ነው። ሚስተር ሮቤል፣ የሚገርሙ መረጃዎች ናቸው የተነሱትኝ። እና ያው እንደምናስተውለው በተለይ ደግሞ እኔ በጣም እያስተዋልኩ ያለሁትኝ ነገር ባለፉት 3
أرات تامت أتوسط نجروش مين كيارو بتفتنت إن يعني ورلد أوردر الرماجوش يلا تشون كورت أني نتنا يميرو بتن فتنت إيفن كسيكريت ورلد وده ريفيلد بو وده هنا ورلد يماتو بتن فتنت إن يان دادون نجار بعلامنا ببلان بقديت عم تمر ميادر قبتن فتنات بتعم يجرمين يعلونا. سلوزي نعدمون نسون كونفرونت مارة كالبن نسون أجينستون المقام كالبن نسو بميهدو بات فتنات ميهد عالبن نسو بميهدو بات لك يما رجع مارة واتشن للناس فايق قبال يتلع يونا قروة للنار قبال لمسالي كان نساشا شو عصاب وشكارا عصن النسا بجمرا نساشو هي climate change ويمي عير نبرت لو تتابعوا من نساو نجار كذي بفيت عند برنامج سرتان بتنبر على تابيت سبوق جاستاو سالونا ده سيبسنس يمين بال فيلم على تاكي علش يا أنيميشن فيلم نو زا أنيميشن لاي بتأم بركات تامر رجاوتشن كدمه ويا ميزات وبتنا ميسترا جون يمين نجار وبت نوني تاوقع كتفت تروت من نجاروتش ما كاكل سنا نسا يا ترامب منجس وده رئيس دانتنات ممتاز جمرو بتأم بركاتا فندات أوتي نورو يتلايو تورنا توش يتلايو قدراتن كأدمو بسو يقال سؤالونا إذا فيلم لاين دوم لتنقل كاسو توش ما سايت أنا بريزان كذي يا ويزر كونترولينج روم كاميرات بتحش من دار لاتشونا بأمريكانا جروست بذا ويزر كونترولينج روم مست يفرلكو تناينت يا أير نبرت مفترن دميشلونا لما سالي سونامي مفترن دميشلو أرزقويك وهم دموع يمرت من قد قد يتلاقي هي أهون global warming crisis تبلو بعلامة كف درجة عند سجات المتاعي ونجار راسو يفترض إن سوندو هنو بتعم بقلت بمياسه يهوني ثا عند ساينت مرجعوش وتوند أنا بر ناس توصل كزامو شيء دمو بمن قصرات وتشست ميالو تنجاروش ياندو بمن قصرات وتشست ياللو تن even يا أمريكان أجر من قصرات تاكلش مجلج أي ميسة وباتشوس آتها تلو بق أمري تسروناشو ياندو نجار يا سلازي يميادر قوت نجار هلو deliberately نو كهوالو بتعم تلك أجندة الله بتعم بتلك جنزب بتعم بتلك نوعي يمسرنا بتعم علم لا يلو يميبالو بالهابتوش بتلك بجت يمسروت scientistsوش مهوران يتلاقيو يا ناس عن تصوت جمرو بأمره يمسرنا بدهم ببزو بجت يمسر حسابن دهونا ناقلة بتعم سلازي ياو يهرب بتعلن بس من قد هينو إنفيد يا رجال يعلو يوات يعلى بس عالم سيستمانو لو يوات عال نجار يا متان يعلو لمسالي هي تشات جي بي تي سيستم عون الموس كام استعملت بوا لا 50% يمي هون يسول جوتشن كسر أو شيء ما درجنو يا توال اللي تعلنو يا مالت لمسالي عون يا ميديا لاي كارتا سكيجول علن كذام بوا لا إديتي درجال غرافيكس ديزاينر أو تشالو أرد أونلاين ميسارو سووت شالو بدام بركاته سووتش ساتة فالو بتسيرالي. نعكرنا هوني هي تشات جي بي تي سيستم. لأيديتينغ لمثالي عند ملوكان ليفاجي تشلال لاند سرا. بتشات جي بي تي جن. من ألباس أسر ليكان. أسر ليكان. Yeah. It looks perfect. ترو نعكر مثلاً. Yeah. جن يسول جوتشن هدلو بزي بعرض ما هذا نست لما كوتا ترى السبنا. يسول جوتشن كسرا وتشي. كتكم وجهي يا مدرك كذا دمو بنسو كنترول است بنسو كوتر است يا مدرك عينت سيستم نو ويا ينالنون بدام تنكاكي لنا درك يغبال لا معناتنا منالبات ما تشال على ماتشن كو طبالچ ايتهو كونه على ماتشن انداله طبالچ انسو يقددولن بو است يغبالنا يالنو انديت كالخي ሁላችንም راساتن نملكت كتكنولوجي غارا يالن غنيونت شيطان يوله مجمر يالاي شيطان نين بلو يمتا ይሄን ዶም ሰዎች ስለ ሰይጣን ያላቸውን አመለካከት ማስተካከል አለባቸው በጣም አስፈሪ ምናምን ነው አይደል የሚያደርጉት ግን ጌታ ኢየሱስ ክርስቶስ 40 ቀን ሊጾም ብቻውን በተገለለበት ሰዓት ላይ ማማላያ ነገሮች ነው ይዞለት የመጣው አሁንም እንደዛ ነው የሚያደርገው ነገር ስራህንም ላቀልልህ ነው ይላል አውሮፓ ውስጥ ለምሳሌ አሁን ሮቦት አስተናጋጆች አሉ በየካፌው ሮቦት አስተናጋጆች አሉ የሰው ልጆች በሰሯቸው ነገሮች እየተተኩ ነው ያሉት ጭራሽ የሰው ልጅ ባልና ሚስት ሁላ ግንኙነት እንዳይኖራቸው አርቲፊሻል ባል አርቲፊሻል ሚስት
ሊሰሩልን እንደሆነ እነ ኤለን ማስክ ያሳዩን ያሉት ነገሮች አሉ አይደለ? ይሄ ሁሉ አሁን በጣም እንጫዋለን ጉድ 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 እንላለን አይደለ? ልክ ሞባይል ሲመጣ ሰዎች እንዴት ነው ሞባይልን ለመጠቀም የነበራቸው ነገር? ቴክኖሎጂን ሲመጣ እንደዚህ በተለይ ባህላዊ ሀገሮች እንደዚህ ይላሉ አይደል? አሁን ሳስበው ግን ልክ ናቸው። እውነቴን ነው የምነግርህ። የቴክኖሎጂ ውጤቶች ሳይፈጠሩ በፊት እኮ የሰው ልጅ ኖሯል። የሰው ልጅ አርሶ በልቷል። የሰው ልጅ እህል ዘርቶ ገባ፣ እግዚአብሔርን ዝናብ ያዘንብልኛል ብሎ ጠብቆ ዝናብ ዘንቦለት በልቷል። ብዙ ተባዙ ምድር ሙሏት ያለው እግዚአብሔር የፈጠራት ዓለም ለሰው ልጆች በቂ ሪሶርስ እንዳስቀመጠ ስለሚያውቅ ነው። የእግዚአብሔርን ቃል ተከትሎ የኖሩ በጣም ብዙ ሰዎች ነበሩ። ሬዲዮ ሳይኖር፣ ቴሌቪዥን ሳይኖር፣ ስልክ ሳይኖር፣ መኪና ሳይኖር የሰው ልጆች ኖረዋል እኮ። ስልጣኔ የሰው ልጆችን ድካም ያቀላል፣ አት ሴም ታይም ደግሞ ክሬቲቪቲ ፓወራቸውን ይቀንሳል። ዓለማችን አሁን አራት ማዕዘን ውስጥ ገብታለች። አራት ማዕዘን ስልክ ላይ ገብታለች። ሁላችንም እንደዚህ ያቀረቀርን ነን። እንደውም በጣም በሂደት አንገታችን እንደዚህ እንዳይሆን ነው የምፈራው። ዓለማችን አራት ማዕዘን ነገር ውስጥ ገብታለች። እኔ ራሴ ቤቴ አንዳንዴ መረጃዎችን ሳይ ስከታተል፣ ቴሌቪዥን ኖርማሊ ተዘግቷል። እሱን የዘጋሁት ለምሳሌ በሳይኮሎጂ ትምህርት ብዙ ጊዜ ይሄ ሰዎች እያወሩ ቤታቸው ቴሌቪዥን ክፍት ነው፣ ሬዲዮ ክፍት ነው። እዚህ ጋር ግን ኢምፖርታንት የሆነ ነገር ነው እየተለዋወጡ ያሉት፣ እያልሰሙ ያሉ ነው የሚመስላቸው። ግን አይምሯቸው ላይ ሴቭ እየሆነ ነው። ይሄ ጥርቅምቃሙ የማይፈለግ ዜናው ወይ ዘፈኑ ወይ ምኑ አይምሯቸው ውስጥ እየገባ ነው። ያ ነገር መቼ እንደሆን ልንገርህ፣ ሪቪል የሚያደርገው ልትጸልይ ለምሳሌ ስትንበረከክ ያልፈለግከው ድምፅ ቅድም ሲጠራቀም የነበረው ነገር ሪኮል ያደርጋል ማለት ነው። ትዝ ይልሃል። እንዴ ምንድን ነው? አየህ፣ አይምሮህ አንተን አስፈቅዶ አይደለም የሆኑ ነገሮችን የሚመዘግበው። ዛትስ ዋይ ቤት ውስጥ በተቻላችሁ መጠን ወሬ ስታወሩ ከልጆቻችሁ ጋር የጥናት ጊዜ የሚሆን የቤተሰብ ጊዜ ሲኖር እራት ላይ ምንም ነገር ባይኖር ይመረጣል። በደንብ እየተደማመጡ መልካቸውን ፊታቸውን እየተያዩ እንዲያወሩ። ሁላችንም አቀርቅረናል። ሁላችንም ዓለማችን ጠቦ ስልካችን ውስጥ ገብታለች። በጣም ዘ ሞስት ኢምፖርታንት ቲንግ በቃ በዚህ ሰዓት ምንድን ነው ካልክ ስልካችን ነው። እንደውም ሞኖፎቢያ የሚባል በሽታ አለ። የአይምሮ በሽታ ወደ መሆን የተቀየረ ነገር ነው። 10 ጊዜ ስልክን ቼክ ማድረግ፣ መረጃ አመለጠኝ አላመለጠኝ ማለት። ትልልቅ ሰው ምንም ላይሆን ይችላል። ህፃናት ግን በጣም ከመጠቃታቸው የተነሳ በፍጹም ያለ ስልካቸው የማይኖሩ ልጆችን እየፈጠርን ያለ ነው። ልጆቻችንን እኛ አይደለም እያሳደግናቸው ያለ ነው። አስፈሪ ዓለም እየሆነች ነው ያለችው። ግን አስፈሪ ሆና እንድትቀጥል ማድረግ ወይ ደግሞ ነፃነታችንን አውጀን በዚች በጨለመች ዓለም ላይ ብርሃናማ ህይወት የመኖር ምርጫ ያለው እኛ እጅ ላይ ነው። ልጆቻችንን ወደፊት ማንም ሊያሳድግልን ሳይሆን እኛ ልናሳድግም ይገባል። እኛ ማሳደግ አለብን ልጆቻችንን። ለልጆቻችን ልጅህን በሚሄድበት መንገድ ምራው፣ ሲያድግ ከዛ ፈቀቅ አይልም ይላል መጽሐፍ ቅዱስ አይደለ? ጠቢቡ ሰለሞን ይጻፈልን። እንደዛ ማድረግ መቻል አለብን። ትምህርት ቤቶች ይሄ ሴኩላሩ ወርልድ እስከዛሬ ለእኛም የሰጠን የማይጠቅመን ነገር ነው። አንተ አሁን ባለፈው የኔና ያንተ የግል ጭውውት ላይ የተናገርከው ነገር ነበረ። ኤክስ እና ዋይ የሚባሉ ትምህርቶች ዘመናችን ሙሉ ስንማር የኖር ነው። ኤክስን ፈልጉ ስንባል የኖር ነው። እንጀራ ስንፈልግ ግን ትምህርት ሲያልቅ ኤክስን እስካሁን አላገኘናትም። ኤክስ የት ነው ያለችው ነው ያልከው አይደለ? ስለዚህ ኤክስን ፈልጉ ዋይን ፈልጉ ስንባል ኖረን ያን አይደለም እየኖርን ያለ ነው። ይሄ የሴኩላር ወርልድ የሰጠን ትምህርት ለህይወታችን ኢምፖርታንት የሆነ ነገር አይደለም። ናቹራል ከሆነው ጥበብ ከአያቶቻችን ከቅድመ አያቶቻችን የወረስናቸውን ነገሮች እያስጣለን ያለው ሁሉን ነገር። ሶ አሁን ተመልሰን ማደግ ካለብን ወደኋላ ነው ማደግ ያለብን። አልሰለጠንሽም ወይ እቺ ፋራ ከቴክኖሎጂ ጋር ማትሄድ ይበሉኝ። ወደኋላ ማደግን የመሰለ ነገር የለም። ምንድን ነው ወደኋላ ማደግ ካልከኝ? ተፈጥሯዊ ምግቦችን እንመገብ፣ ተፈጥሯዊ የሆኑ ነገሮችን እናድርግ። የባህላችን ቡና ፍልተን ቡና እየተጠራራን የምናወራው ነገራችንን እንመልስ። አዝማች አስ ፖሲብል እራሳችን ላይ ህግ አውጥተን ከዚች አራት ማዕዘን ስልክ፣ ጥቁር ስልክ የሆነች ከእሷ ነገር የምንፋታበትን ነገር መፍጠር አለብን። አእምሯችንን ነፃ ማድረግ አለብን።
የምንፈልገውና የማንፈልገውን ነገር መለየት አለብን። ስልክ ለምን ነው የምትጠቀመው? ምን ሊያረግልኝ ነው ማለት አለብን። የመረጃ አጥረት ሰዎችን እንደጎዳ ሁላ ጎርፍ የሆነ የማያስፈልግ መረጃ ደግሞ የአይምሯችንን ትኩረት እንዲበታተን እያደረገ ነው ያለው። ትምህርት ቤቶች ስፔሻሊ ወደፊት whether you believe or not ልጅህን ለማሳደግ እቤት ልጆችን ማሳደግ ያለብህ ሁኔታው ላይ የመጣ ነው። አሜሪካን ሀገር ላይ ካናዳ ላይ ሰፊ የሆነ እናንተም በጣም ብዙ ፕሮግራም ሰርታችሁበታል። እኔ በጣም ብዙ ፕሮግራሞችን ያያየሁኝ ነበር። የትምህርት ስርዓቱ ላይ በጣም ከእድሜያቸው በታች ልጆቹ ስለ ሴክስ አሁን ማወቅ የሌለባቸው እድሜ ላይ በመጽሐፍ ታትሞ እየመጣ ህግ እየወጣ ልጅህን መከልከል ማትችልበት ደረጃ እየደረስክ ነው። በጣም በጣም ዓለምን ለመዋጥ የሰው ልጅ እንዳይጋባ እንዳይዋለድ ጠቅላላ ዓለምን በግብረ ሰዶም ትምህርት ለመዋጥ ሰፊ ስትራቴጂ ነው ያለው። አሁን this day በተለይ ይሄ ወር የነሱ ወራቸው ስለሆነ በጣም ፕሮሞት እያደረጉ እነሱን መናገር በህግ የሚያስቀጣ ጤነኛ የሆነው ማህበረሰብ ደግሞ ማለት ነው እጁን አጣጥፎ መብቱን ለነሱ ሰጥቶልን ያለው። ወደ ሀገራችን እየመጣ ነው መንቀት አለባችሁ። ትምርት ስርዓቱ እስከተው ሊያመጡት ይፈልጋሉ ነገር መንግስትን በተለያየ የገንዘብ ጫና የኢኮኖሚ ጫና ብድር አልሰጥም እናም በሚል ጫናው ስለከቱ ይችላሉ። የዚህ ሰዓት ላይ ልጆቻችንን ትምርት ቤት ሁላ መላክ እንዳይኖርብን የሚያደርግ ነገር ሊደርስ ይችላል። ሁሉም በእምነቱ የራሱን ትምርት ቤት ወይ ደግሞ በየሰፈሩ በየአካባቢው የራሱን ትምርት ቤት አቋቁሞ ጤነኛ የሆነ ትምርቶችን ብቻ ልጆች እንዲማሩ ካላደረገ በስተቀር እዚያገር እግዚአብሔር ይመስገን ገና ነው። ኢንዳይሬክትሊ በርግጥ በቴክኖሎጂ ልጆቻችን ተወስደዋል። ውጪ ግን በደም ሐላል ነው። እሺ የ13 አመት ልጅ ከወላጆቹ ጋር መኖር ካልፈለገ አስወጥተው ቤት ይሰጡታል። አንተ አስተሳሰብ እንኳን የሚያድገው እኮ ወደፊት ነው አይደል እንዴ? ጾታህን መምረጥ አለብህ ይሉታል። ደንበኛ ይሁን ሰይጣን ልንገስ ያለበት ቅድም እንዳልከው ሴክሬት ሶሳይቲ የነበረው አሁን ፍለፊት ይወጣበት የተገለጠበት ነው። እኛ ደግሞ ዝም ብለን ማየት የለብንም። እግዚአብሔር አምላክ ተስፋ ሰጥቶናል። ወላጆች እንደሌላቸው ልጆች አልተዋቸውም ብሏል። ላመኑት በስሙም ለተጠሩት ነገሮች ለበጎ እንደሚደረጉ እናቀለን ይላል። ለበጎም የሆነው ላመኑት ነው። አሳልፎ አይሰጠንም። ኢቭን ስለ ችግር ስለ ረሃብ ሲያወራ ጻድቃን ማለት ነው በችግር ጊዜ አይቸገሩም በረሃብ ጊዜ ይጠግባሉ ይላል። ሶ ምርጫው ሁለት ነው። የእግዚአብሔር እንደሆነ መቀበል ደግሞ የእግዚአብሔርም አይደለው የሰይጣንም አይደለው በቃ ነው ሴኩላር ነኝ ተውኝ የሚል ሰው ባይ ዲፎልት የሰይጣን ነው። ከእግዚአብሔር ቤት ዕውቀትን ካልሸመተ ከሚዲያ ነው የሚሸምተው። ሚዲያው ደግሞ እየሰጠ ያለው ይሄ ነው። ትምህርት ቤት እየሰጠ ያለው ይሄ ነው። ሰው መንቃት አለበት። ቤተ እምነቶች መንቃት አለባቸው። ይቺን ሰዓት ይቺን ቀን መዝግበው የያዟት አስቴር በዳኔ ምን ብላ ነበር ብለው ይመዝግቧት ይቺን ቀን። ነገ ቤተ ክርስቲያን ሄደህ እግዚአብሔርን በነፃነት ማታመልክበት ጊዜ ሊመጣ ይችላል። መስጊድ ሄደህ የማትጸልይበት ጊዜ ሊመጣ ይችላል። ክልክል ነው ልትባል ትችላለህ። የአውራ ጉንፋን ጊዜ እንዳሳዩ አትሊስት የአውራ ጉንፋን ጊዜ ቤተ ክርስቲያን ሰው እንዳይሄድ መስጊድ እንዳይሄድ እንዴት ይከለከላል? በጣም እኮ ነው የሚያሳዝነው። እንደውም ቶሎ ዜና ያሳዩ ነው የነበሩት ፓስተር ከሌ በኮቪድ ሞተ፣ የሆነ የሙስሊም ሃይማኖት መሪ በኮቪድ ሞተ የሚል ነበር የሚያሳዩ። አይምሯችን እግዚአብሔር አያድንም እንዴ የሚል ነገር እንትን እንዴ። እኔ አሁን የፈለገ ነገር ይሁን ራሴ ግልጽ ነው የምነግር፣ አይ ስዌር ቱ ጋድ ገና ሲመጣ አውራ ጉንፋን ብዬ ስም ያወጣሁለት እኔ ነኝ። ከዛሳ አጌነስቱ ሎ ነበር የሚሄደው። ለምን አማኝ ነኝ። ጉንፋን ድሮም ይዘናል አሁንም ይዘናል። የእምነታችን ደረጃ ግን የምንድንበትን ሁኔታ ይፈጥራል። ምን ያን ያህል ተጋፈጡ ምናምን እያልኩ አይደለም፣ ግን እኔ ፐርሰናል ያደረኩትን ነገር ነው የምነግርህ። ከበሽታው በፊት ብዙ ሰዎች የሞቱት በፍርሃት ስለሆነ የፍርሃት ስሜት ከራሴ ላይ አንስቼ ልጆቼንም ነጻ አድርጌ
يا جزي ألفة أهونني I'm not ready for second lockdown عند جنا بيتش تكمل إيه زغنا ومنا من نجار بيلو نعم سما جنا لالمت أبشتهي ونا بشتهي متى كاير نبرت بكلت جيمي متى أنا كتبات أزغاشتن لتان يلوال عند هي كوجل سنو يعلم حزبن قدر لمك الناس نو على ما تشوار له سلازي متنك قلبن نو مالت مچال قلبن ايتشي عالم اغزيابير يسرات عالم نج انيا نواريوچوا دمو باغزيابير طلا كلل اسر نو يمننورو سلازي عند حصالج يتغرفن تلانتنا يبوليتيكا قطات نبره اهون گل نغر بوليتيكا هايمانوت هونو راسون يچاله ليلا ويرد نغر ولا نو يزوبن ييمطوت እየተናገርኩ ያለሁት ለሀገራችን መንግስትም ለህዝባችንም ነው እንደዚህ አይነቱን ነገር ኖ ማለት መቻል እስካልቻልን ድረስ ባሪያን ሆናለን ነገ በግልጽ ለአውሪው ስገዱ ይሉናል ያውሪው ምልክት ያልተቀበለ አይገዛም አይሸጥም አይለውጥም ይሉናል በእምነታችን ጸንተን እስከኖርን ድረስ ግን ይሄን ዘመን ማምለጥ እንችላለን ዘመናችን አስፈሪ ብቻ አይደለም የሰይጣን ብቻ አይደለም እግዚአብሔር አለ ወላጅ እንደሌላቸው ልጆች አልተዋቹም ያለ ተስፋን የሰጠን የታመነ ነው በደስታ በሰላም ምን ኖርበት ነገር አለ እነሱ ገና ነገ መጽሐፍ ቅዱስ ሊያዘጋጁልን አይደል ኖ ማለት አለብን ወረቀቱን መጽሐፍ ቅዱስ ይዘን ማንበብ አለብን እንደ ቅርስ ተጠብቀን ማቆየት መቻል አለብን ደሞ እግዚአብሔርም ለነገሩ ኃጢያት ሲበዛ የጸጋ ስጦታም ስለሚበዛ ለሚያምኑ ሰዎች ዝም ብሎ ለዚ ለዲያብሎስ አገዛዝ አሳልፎ አይሰጠን ተስፋን እየሰጠን የታመነ ስለሆነ ተስፋለን እናቱ ልዳችንን እናድን በዚህ ደረጃ ላይ by the way everybody የሚያቀው ነገር ወጥቶ መናገር መስራት ህዝብን ማንቃት አለበት እና ይሄንን ነው ምለው ቃልዮት ያሰማል መልካም እንግዲህ በጣም ቆንጆ ቆይታ ነበርን በዚያ አጋጣሚ እንግዲህ አንድ ላውንች አረግነው ቻናል አለ ረቡኒ ሚዲያ የሚባል ዋው በረቡኒ ሚዲያ ደግሞ አዎ በረቡኒ ሚዲያ የተለያየው እንደዚህ አይነት ኮንተንት ያላቸውን ትራዎች ዘመንን የሚመጥኑ የሚዋጁና ኢትዮጵያውያንን የሚያስመልጡ ኢትዮጵያውያንና የተለያየው ሰዎችን ማምለጥ ያለባቸውን ሰዎች ሁሉ ጆሮ ያለው ይስማስልኝ የሚሰማ ሰው ሁሉ ሊያስመልጥ የተዘጋጀ አንድ ቻናል አለን ቤተሰቦቻችን እንግዲህ ወደዛ ቻናል እየሄዱ ሰብስክራይብ ያደረጉ እንደሆነ ተመልክተናል አሁንም ሰብስክራይብ ይደረግ አሁንም ቤተሰብ እንሁን በጣም በርካታ ስራዎች በዛ ሚዲያ ላይ ይሰራሉና ይሄን መልእክት ለማስተላለፍ ነው ሰዓት ከፍለኝ ነው ማስተዋቂያ ልስራለ እሺ ግን አችሎም ገባ ውድ ተመልካቾቻችን እየተከታተላችሁ ያላችሁት ሀሊታ ቲቪ ነው ሀሊታ ቲቪ ለማህበረሰቡ ይጠቅማሉ ያላቸውን ማህበራዊ ኢኮኖሚያዊ ፖለቲካዊ ጉዳዮችን እንዲሁም መንፈሳዊ ጉዳዮችን ሲያቀርብላችሁ ቆይቷል አሁን ደግሞ በቅርቡ ዘመን የሚል ቻናል ላይ የተለያዩ መዝናኛ ፕሮግራሞችን በደንብ ትኩረት ሰጥቶ እየሰራን ያለው ዘመን ቲዩብን ሰብስክራይብ አድርጉ ላይክ አድርጉ ኮሜንት አድርጉ ሼር አድርጉ እንደገና ደግሞ በቅርቡ ረቡኒ ረቡኒ በጣም ደስ የሚል ስም ነው ረቡኒ ያው ነምር ወይ ከሚለው የመጣ ነው ስለዚህ የተለያዩ ዘመናችንን የሚመጡ መረጃዎችን የሚቀርብበት ቻናል ነው ረቡኒ የሚሰኘውንም ቻናል ሰብስክራይብ አድርጉ በተቻለ መጠን ወድናንተ የተለያዩ አዳዲስና ትኩስ መረጃዎችን ይዘንላችሁ እንቀርባለን ሀሊታ ቲቪ ምናምን ትላለህ እንደኛ አንደኛ በጣም ቆንጆ ነው በጣም ስለዚህ ረቡኒ ላይ በተለይ በጣም ሰሞኑ ከባድ የሆነ ሰብስክራይበሮች እንፈልጋለን በጣም ከባድ የሆነ ባንድ ቀን ደው መቶ እንፈልጋለን ያ ገባሽ አሁን ያለንበት ታይም በጣም ይፈልጋል ለሱ አይነት ነገር ንቃት ይፈልጋል ቀደም እንዳልነው በእነሱ ልክ እኛም ደግሞ ህዝባችንን እናነቃባቸው የተለያየ የሚዲያ ፕላትፎርሞች ያስፈልጉናል በጣም በርካታ ሰዎች ስለዚህ ጉዳይ መተው ይናገራሉ ህዝብ የሚሰማቸው የሚቀበላቸው ሰዎች ዘመናችን ምን ላይ እንደሆነ ኢትዮጵያን ሴቭ ማድረግ አለብን ብለን የተነሳንበት ሚዲያ ፕላትፎርም ነው ካሌታ ቲቪ በተጨማሪ በዚህ ፕላትፎርም ላይ እንደዚህ አይነት ጉዳዮች ብቻ ይነሳሉ
منفساوينا انديوم دغمو ك انفورماتيف يهونو منفساوي گودياوچن مناناسابت پروگراماچن يهونال يتلياجو ايتيوپيا وست تسامينت يالاچو تدماچنت يالاچو ازي گوديا يالاچون مرجا انديت ماملت اندالبن اينن زمن كتتمدلن وطمد كتتمدلن يگبرسدوماوينت كريستوسن يماسكاد نا بيت كريستيانوچاچن مسكيدوچاچن يمازگاتنا هايمانوت البارغو يا اند عالم استدادر وست يمكتت سرعات حزباچنن اگراچن ناسملت عالم بلن تنستنال لذي ود تملكاچوچاچن بزي اگادامي بيتساب يهونون لمالتنو اند بوينت لينغر بتام ماستوال يالبن بنگر هولو قاي مسمر الله بهيوتاچن قاي مسمر الله يسو لجوچ كاغزيابير گا بالاچو گنيونت قاي مسمر يسو لجوچ سووش ناچو امالكت هيدگو اوكي سيطان ميبال نغر الله منين مانكدو نغر يا اغزابير تقراني نو يترجمه نو يتطاله نو سلطان يليل نو ماسفرارات انجي مادرغن يمايشل نو لامنوت معناتس نو قاي مسمر الله ين ماوق قلبت بزو غزي سيطان راسو لماسملك يلهوم نو ميلو انا زم بلو نو اكو نزي مياوروت يميل نغر نو يميسطو مرجا ያንን ሰዎች ማወቅ አለባቸው መንፈሳዊ ሰው ሁሉን ይመረምራል እሱ ግን በማንም አይመረምርም ይላል ሁሉን ይመረምሩ መልካሙን ይያዙ ሌላው አቀይ መስመር ምን እንደሆነሽ ልንገርህ እግዚአብሔር የሰው ልጅ ፈጠረ ይሉና ወንድና ሴት አርጎ ፈጠራቸው ይላል ወንድና ሴት አርጎ ነው የፈጠረው አዘርም እግዚአብሔር አልፈጠረም ስለዚህ በወንድነትና በሴትነት መካከል ቀይ መስመር አለ ዓለም ያደረገች ያለችው ይሄን ቀይ መስመር ማደብዘዝ ነው ማጥፋት ነው ኢትስ ኦኬ ነው በሃይማኖቶች መካከል ቀይ መስመር አለ ሁሉም ሃይማኖት የየራሱ የቆመበት ፒላር አለው ቀይ መስመር አለ ቀይ መስመሩን ሳትነካ ሪስፔክት አድርገ መሄድ ነው ያለብህ ኢትስ ኦኬ ይሄኛው ሃይማኖት ያኛው ሃይማኖት አሪፍ አሪፉን ይዤ ምናምን አይሰራም አይሰራም ቀይ መስመር በደበዘዘ ቁጥር ምን ማለት እንደሆነ ልንገርህ ከጎረቤት ጋር ያለ አጥር አይለይህም ማለት ነው ሶ ነገ አጥሩ ትንሽ ይፈራርስ ይፈራርስና ጎረቤት ትንሽ ጠጋ ይልና አንተ ቤት ጋር መጥቶ ቤት ይሰራል ማለት ነው የኔ ነው ማለት አትችልም እስከዛሬ ድረስ አከባብሮ ያኖረ ይሄ ቀይ መስመር ነው ተፈጥሯዊ የሆነ ቀይ መስመር ነው ይሄንን ማስከበር አለብን መንቃት አለብን ነው ማለት አለብን እና ህዝብ ይውቀት ከመጣት የተነሳ ጠፍቷል ስለሚል እንዳንጠፋ ነው ይሄን እንሰራው አመሰግናለሁ ባልቅም አልቋል ቴንክ ዩ እሺ